ቪዲዮ ኤዲቲንግ ግራፊክስ ፎቶሾፕ እና የመሳሰሉት ስኪል ላይ ለተሰማራችሁ ሰዎች ዛሬ በጣም የሚያስፈልጋችሁን 11 አይነት የአዶቤ ፕሮዳክቶችን በነፃ የምሰጣችሁ ይሆናል። እንዲሁም ደግሞ ሶፍትዌሮቹን መስጠት ብቻ አይደለም አጫጫናቸውንም የማሳያችሁ ይሆናል። እነዚህ ሶፍትዌሮች 2018 ቨርዥን ሲሆኑ እንደነገርኳችሁ 11 አይነት ናቸው። ማለትም አዶቤ አፍተር ኢፌክት፣ አዶቤ ፕሪሚየር ፕሮ፣ አዶቤ ኢሉስትሬተር እና የመሳሰሉት 11 አይነት ሶፍትዌሮችን ነው ዛሬ የምሰጣችሁ። እስከ አጫጫናቸው ጭምር አሳያችኋለሁ። አሁን በቀጥታ እኔ ወደ ቪዲዮ ገባለሁ። እናንተ ቪዲዮውን ላይክ በማድረግ ጀምሩ። አተ ቪዲዮውን ላይክ አድርጋ አም ጀስት ኪዲንግ። አሁን ወደ ቪዲዮ እሺ ቤተሰብ፣ መጀመሪያ ሶፍትዌሮቹን እንዴት እንደምትጭኗቸው ከማሳየቴ በፊት ሶፍትዌሮቹን የት እንደምታገኙቸው ልንገራችሁ። ሶፍትዌሮቹን የምታገኙት ቴሌግራም ቻናል ላይ ነው የጫንኳቸው። ሊንካቸውን እዚህ ዲስክሪፕሽን ላይ ማስቀምጥላችኋለሁ። ወይም ደግሞ በቀጥታ ቴሌግራም ላይ ገብታችሁ አንድ ዩቲዩብ ብላችሁ ሰርች ብታደርጉ ቴሌግራም ቻናልን ታገኙታላችሁ። እዛ ላይ ሶፍትዌሮቹን ተጭነው ታገኙቸዋላችሁ ማለት ነው። አሁን በቀጥታ እንዴት እንደምትጭኗቸው ላሳያችሁ። እሺ መጀመሪያ እንግዲህ አንድ ሶፍትዌር ለመጫን ፒሲያችሁ ላይ ማድረግ ያለባችሁ ነገር አለ። መጀመሪያ ኮኔክሽን ማቋረጥ ያለባችሁ ዋይፋይ ኮኔክት አድርጓችሁ ከሆነ ብሮድባንድ ምናምን ኮኔክት አድርጋችሁ ከሆነ እሱን ማቋረጥ አለባችሁ። ሁለተኛ ደግሞ ማድረግ ያለባችሁ ሶፍትዌር በምጭኑበት ሰዓት ሴቲንግ ገብታችሁ ሪያል ታይም ፕሮቴክሽንን ኦፍ ማድረግ አለባችሁ። ይህንን እንዴት እንደምታደርጉ ላሳያችሁ። መጀመሪያ በቀጥታ ሴቲንግ ትገባላችሁ። ከዛ ዊንዶ ዲፌንስ ሴቲንግ፣ ከዛ በኋላ እዚህ ጋር ቫይረስ ኤንድ ትሪት ፕሮቴክሽን የሚላለን እሱ ውስጥ ትገባላችሁ። ከዛ በቀጥታ ከታቻውንም ቫይረስ ኤንድ ትሪት ፕሮቴክሽን ሴቲንግ የሚላለ እሱ ውስጥ ትገባላችሁ። ከዛ በኋላ ሪያል ታይም ፕሮቴክሽንን ኦፍ ታረጉታላችሁ ማለት ነው። ይህንም ማረጋችሁ ፒሲያችሁ ላይ አዲስ ሶፍትዌር በሚጫንበት ሰዓት ፒሲያችሁ አልቀበልም እንዳይል ያደርገዋል ማለት ነው። ሶ ከጫናችሁ በኋላ ደግሞ መልሳችሁ ኦን ማረጋችሁን እንዳረሱ። እሺ እንግዲህ እነዚህን ሁለት ነገሮች ካረጋችሁ በኋላ አሁን ሶፍትዌሩን ለመጫን ፒሲያችሁ ሬዲ ነው ማለት ነው። ሶ ከቴሌግራም ቻናል ላይ ሶፍትዌሩን አውርዱ ብያችኋለሁ እንግዲህ። ስለዚህ ወደ አወረዳችሁበት ፎልደር ትሄዳላችሁ ማለት ነው። ሶ እኔ እንግዲህ ለኤግዛምፕል ማሳያችሁ አዶቤ አፍተር ኢፌክትን እየጫንኩኝ ነው ማለት ነው። እናንተ የፈለጋችሁትን ሶፍትዌር ከቴሌግራም ቻናል ላይ በመውረድ መጫን ትችላላችሁ። ፕሮሲጀራቸው እና ስቴፓቸው ተመሳሳይ ነው፣ በጣም ቀላል ነው። አሁን አሳያችኋለሁ ማለት ነው። በመጀመሪያ እንግዲህ ኤክስትራክት የምናደርገው እኔ ኤክስትራክት ለማድረግ የምጠቀመው አፕሊኬሽን ሚራር ነው ማለት ነው። ሶ እናንተም ሚራርን መጠቀም የምትፈልጉ ከሆነ ከፈለጋችሁ ቴሌግራም ላይ ያስቀምጥላችኋለሁ፣ ወይም ደግሞ እናንተ የምትጠቀሙበት ሌላም አፕሊኬሽን ካለ በዛ ኤክስትራክት ማድረግ ትችላላችሁ ማለት ነው። ከሌላችሁ ግን ሚራርን አስቀምጥላችኋለሁ፣ እሱን አውርዳችሁ ተጠቀሙ። እሺ እንግዲህ ወደ መጫኑ ስንገባ ቀጥታ ሶፍትዌሩ ላይ ትሄዱና ራይት ክሊክ ታደርጋላችሁ። ከዛ ወደ ታይ ትወርዱና ኤክስትራክት ሂር የምትለዋን አንድ ጊዜ ተጫናላችሁ። እኔም ሚራር ነው የምጠቀመው ብያችኋለሁ፣ ስለዚህ በሚራር ያመጣልኛል። ኤክስትራክት ሂር የምትለዋን አንድ ጊዜ ይጫናታለሁ። ከዛ በቀጥታ ኢንተር ፓስወርድ ወደሚል ፔጅ ይዞኝ ይመጣል። እንግዲህ እነዚህን ሶፍትዌሮች ኤክስትራክት ስታደርጉ ሁሉም ፓስወርድ አላቸው፣ 11ዱም የተለያየ ፓስወርድ አላቸው። ፓስወርዳቸውን ማስቀምጠው በየቪዲዮ ላይ ከየስማቸው ጋር አያይዤ ፓስወርዳቸውን አስቀምጣለሁ። ለምሳሌ አዶቢ አፍተር ኢፌክት ከሆነ አዶቢ አፍተር ኢፌክት ብዬ ከስር ስሙን አስቀምጣለሁ። ፕሪሚየም ፕሮም ከሆነ ከስር ከስማቸው ጋር ያያዝኩኝ በየቪዲዮ የሆነ ቦታ ላይ አለ፣ ከዛ ላይ ፓስወርዳቸውን ለቅማችሁ ኤክስትራክት ለማድረግ ትጠቀማላችሁ ማለት ነው። እኔ የአዶቢ አፍተር ኢፌክትን ፓስወርድ እዚህ ጋር እጠቀማለሁ ማለት ነው። ስለዚህ የአዶቢ አፍተር ኢፌክትን ፓስወርድ ኮፒ አድርጌው ስለነበረ እዚህ ጋር ፔስት አደርገዋለሁ በቀላሉ። ከዛ በኋላ ኦኬ እላለሁ። ከዛ ልክ ኦኬ ስለው በዚህ መንገድ ኤክስትራክት እያደረገልኝ ነው ማለት ነው። ፐርሰንቴጁ እየቆጠረ ነው። እና እንደነገርኳችሁ ፓስወርዶቹን የምታገኟቸው የ11ዱንም ሶፍትዌሮች በየቪዲዮ መሀል ላይ አስቀምጨዋለሁ ማለት ነው። እያወጣችሁ ለምትፈልጉት ሶፍትዌር ትጠቀሙታላችሁ ማለት ነው። ሶ በዚህ መንገድ ኤክስትራክት እያደረግልኛል ማለት ነው። እንግዲህ እኔ ማሳያችሁ አዶቢ አፍተር ኢፌክትን እየጫንኩኝ ነው። የሁሉም ተመሳሳይ ነው። እናንተ የምትፈልጉትን መጫን ትችላላችሁ። እንደምታዩት ቤተሰብ ኤክስትራክት አርጎ ጨርሷል። እዚሁ ጋር ከጎን ኤክስትራክት አርጎታል ማለት ነው። ስለዚህ በቀጥታ ወደ ኤክስትራክት ወደ ሆነው ፎልደር እገባለሁ ማለት ነው። ከዛ ደብል ክሊክ አድርጌ ወደ ፎልደሩ ስገባ እዚህ ጋር አፕሊኬሽኑን አገኘዋለሁ ማለት ነው። ሶ ራይት ክሊክ አድርግና ቀጥታ ራናስ አድሚኒስትሬሽን የምትለዋን አንድ ጊዜ ይጫናታለሁ። ከዛ በቀጥታ ይሄንን መልእክት ያመጣልኛል። እዚህ ጋር የሚጭንበትን ቦታ እያሳየኝ ነው። እዚህ ጋር ሲ ነው የሚለው። እንግዲህ ሲ ማለት ሎካል ዲስክ ማለት ነው። እንግዲህ እዚህ ጋር ሎካል ዲስክ ላይ ነው የምጭነው እያለኝ ነው። ስለዚህ ምንም ነገር ምነካው የለም፣ ከታች ኦኬ ለዋለው ማለት ነው። ከዛ እንደምትመለከቱት እንደዚህ መጫኑ ይጀምራል ማለት ነው። እናንተ ምንም እናቁት ነገር የለም፣ ቁጭ ብላችሁ መጠበቅ ነው ማለት ነው። እና ቤተሰብ እንደነገርኳችሁ የእያንዳንዱን ሶፍትዌር ፓስወርድ የምታገኙት በየቪዲዮ መሀል ላይ ከስማቸው ጋር እያያዝኩኝ አስቀምጥላችኋለሁ። እና የፈለጋችሁ ምጭኑትን ሶፍትዌር መጫን ትችላላችሁ ማለት ነው። ይህን ቻናል ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ሁል ጊዜ የምለቃቸው ጠቃሚ ቪዲዮዎች እንዲደርሳችሁ አድርጉ። ቪዲዮውን ደግሞ ላይክ ያላደረጋችሁ ልትኖሩ ስለምችሉ እስካሁን ድረስ ቪዲዮን እየተመለከታችሁ ላይክ ያላደረጋችሁ ሰዎች ቪዲዮን ላይክ በማድረግ ይሄ
ቪዲዮ ለብዙ ሰዎች እንዲደርስ ያርጉልኝ ቪዲዮ ማለት ነው። እንደምታዩት እንግዲህ አልቋል ማለት ነው። ሶ በቀጥታ ሁን ይሄንን ፔጅ ይዞልኝ ይመጣል ማለት ነው። እንደምታዩት አዶቤ ኢንስታለር ይላል ከላይ። ከታች ደግሞ ጽቅ ስትሉ ሌላ ጽሑፍ ነው፣ የሌላ ቋንቋ ጽሑፍ ነው ማለት ነው ያለው። ከታች እዚህ ጋር ተወርዱና ሁለተኛ ላይ ENG ምትላለች እንግሊዝ ማለት ነው። ሶ እሷን አንድ ጊዜ ክሊክ ስታደርጉ ጽሑፎቹ ተቀላቅለው ወደ እንግሊዘኛ እንደዚህ ይቀየራሉ ማለት ነው። ሶ እዚህ ጋር እንደምትመለከቱት ከላይ ኢንስታል የሚል አለ። እሱን ሄዳችሁ አንድ ጊዜ መጫን ነው ማለት ነው። ሶ ኢንስታል ስትሉት በዚህ መንገድ መጫን ይጀምራል ማለት ነው። እዚህ ጋር ቁጭ ብላችሁ ጊዜ ወስዳችሁ በጠበቅ ነው ማለት እና ቤተሰብ እዚህ ጋር እንደምነግራችሁ ነገር ባትሪያችሁ እንዳይቆረጥ ቻርጅ ፉል መሆኑ ወይም ደግሞ ሰክታችሁ ተጠቀሙ እና ቤተሰብ ቪዲዮ ላይክ ካላረጋችሁ ላይክ አርጉ። ምክንያቱም እነዚህ ሶፍትዌሮች የሚፈልጓቸው ብዙ ሰዎች ሊኖሩ ይችላሉ። ስለዚህ በእርግጠኝነት ይሄን ቪዲዮ ላይክ የምታረጉት ከሆነ ለብዙ ሰዎች ይደርሳል ማለት ነው። እና ለዚህ ቻናል አዲስ ከሆናችሁ ደግሞ እንደተለመደው ሰብስክራይብ ከጎን የደውል ምልክቷን በማብራት ሁሉ ጊዜ መለቃቸው እንደዚህ አይነት እና ጠቃሚ ቪዲዮዎች ይደርሷችኋል ማለት ነው። በዚህ ቻናል ብዙ ጊዜ መለቃቸው ኦንላይን ወርክ ነክ ቪዲዮዎች ናቸው እና እነሱንም ገብታችሁ ብታዩአቸው በጣም ጠቃሚ ቪዲዮዎችን ለቀቅ ያለው ማለት ነው። ቤታችሁ ገንዘብ መሰሩባቸው መንገዶች እንደዚህ አይነት ደግሞ የቴክኖሎጂካል ቲፕ ቪዲዮዎችን በዚህ ቻናል እንዳሰሳለ ማለት ነው። ሌላው ደግሞ ቴሌግራም ቻናል ላይ ጆይን ያላረጋችሁ ሰዎች ምን እንደምትጠብቁ አላቀም ሆነቱን ለመናገር። ምክንያቱም ብዙ መረጃዎችን ብዙ ኢንፎርሜሽኖችን እንደዚህ ፈጣን የሆኑ መልእክቶች ሲኖሩ ቴሌግራም ቻናል ላይ በጽሁፍ ማስቀምጠው ማለት ነው። ሶ አንድ ዩቲዩብ ብላችሁ ቴሌግራም ላይ ሰርች በማድረግ ጆይን ማድረግ ትችላላችሁ። እንዲሁም ደግሞ እዚህ ቪዲዮ ዲስክሪፕሽን ስር የሁሉም ሶሻል ሚዲያዎች ሊንኮች አሉ፣ የፈለጋችሁትን ጆይን ማድረግ ትችላላችሁ ማለት ነው። እና ቤተሰብ ሰብስክራይብ ስለምታደርጉኝ ደግሞ በጣም አመሰግናለሁ። እንግዲህ ይህን ቪዲዮ እየሰራሁበት ባለሁበት ሰዓት 9000 ሰብስክራይብ ልንገባ ነው እና 10000 ስንገባ በፌስ ልገባ እያሰብኩ ነው ማለት ነው። ለሚታወቀው የቻናል ፌስለስ ቻናል ነው። ሶ ከ10000 ሰብስክራይብ በኋላ ደግሞ በፌስ ለመግባት እያሰብኩ ነው ማለት ነው። ስለዚህ እናንተ እስቲ ሀሳባችሁን ኮሜንት ላይ አስቀምጡልኝ። በፌስ እንድገባ መፈልጉ ከሆነ ግባ በሉኝ። እንዲሁ ቀጥል የምትሉኝ ከሆነ ደግሞ እንዲሁ ቀጥል ብላችሁ ኮሜንት ላይ አስቀምጡልኝ። ሌላ ሀሳብም ካላችሁ ሀሳባችሁን ኮሜንት ላይ አስቀምጡልኝ ማለት ነው። ሶ እንደምትመለከቱት ሶፍትዌሩን እንግዲህ እየጫነው ኢንስታል እያደረገው ነው ማለት ነው በምታዩት መልኩ። ስለዚህ እኛ ምንም የምንነካው ነገር የለም። ሶፍትዌሩ ኢንስታል ሆኖ እስኪጠናቀቅ ቁጭ ብለን መጠበቅ ብቻ ነው ማለት ነው። እዚህ ጋር እንደምታዩት መጨረሻ ላይ ኢንስታሊንግ አፍተር ኢፌክት ብሎ ፐርሰንቴጅ እየቆጠረ ነው ማለት ነው። ይሄ የመጨረሻው ፕሮሰስ ነው ማለት ነው። ይሄ ልክ እንዳለቀ ሶፍትዌሩ ሙሉ በሙሉ ኢንስታል ሆኖ ተጠናቋል ማለት ነው። ስለዚህ ቤተሰብ እንደምታዩት እጅግ በጣም ቀላል ነው። ፓስወርዱ የምታገኙት እንግዲህ በየቪዲዮው መሀል ላይ ከየስማቸው ጋር አያይዤ አስቀምጫለሁ ብያቸዋለሁ። ሶፍትዌሮቹን ቴሌግራም ቻናል ላይ ለምጭነላችሁ ዲስክሪፕሽን ላይ ሊንካቸው አለ። ቴሌግራም ቻናል ላይም ገብታችሁ ሰርች ብታደርጉ ታገኙአቸዋላችሁ። እነዚህ 11 አይነት የአዶቤ ፕሮዳክቶች እንግዲህ በጣም ጠቃሚ የሆኑ ፕሮዳክቶች ናቸው ለሚፈልጋቸው ሰዎች ማለት ነው። ሶ እነዚህን ሶፍትዌሮች በማውረድ መጠቀም ትችላላችሁ ማለት ነው። በነፃ ነው እንግዲህ። እንደምታዩት እንግዲህ ሶፍትዌሩ ተጭኖ ተጠናቋል ማለት ነው። ቼክ ለማድረግ ያክል እዚህ ጋር ዊንዶው ጋር ሄድና ከላይ እንደምታዩት አዶቤ አፍተር ኢፌክት ብሎ ኢንስታል ሆኖ አፕሊኬሽን ተርታ ውስጥ ገብቶልኛል ማለት ነው። ስለዚህ ሙሉ በሙሉ ሶፍትዌሮቹ ኢንስታል ሆነው ከጨረሱ በኋላ ቅድም ኦፍ ያደረግናትን ሪያል ታይም ፕሮቴክሽንን ሄደን ኦን ማድረጋችሁን መጨረሻ ላይ ማንኛውም ሶፍትዌር ከጫናችሁ በኋላ ኦን ማድረግ ስላለባችሁ ኦን ታረጓታላችሁ ማለት ነው። እና ቤተሰብ ሶፍትዌሮቹ አጫጫን ይህንን ይመስላል። እንግዲህ ሄዳችሁ የፈለጋችሁትን ሶፍትዌር በነፃ አውረዳችሁ ከቻናሌ ላይ መጠቀም ትችላላችሁ ማለት ነው። ቻናሉን ሰብስክራይብ ካላደረጋችሁ ሰብስክራይብ፣ ላይክ ካላደረጋችሁ ላይክ፣ ሼር እና ኮሜንት እያደረጋችሁ ቪዲዮውን ጨርሱት። በሌላ ቀን በሌላ አሪፍ ቪዲዮ እንገናኛለን። እስከዛ ይመቻችሁ። ባይ ባይ።